ይህንን ለመቀነስ የሚያደርገው እንቅስቃሴ የዛ ተቀጥላ መሆኑ ይታወቃል። ስለዚህ አልሸባብ ሊጠፋ የሚችለው ስለአሁንአልሸባብሁሉሚከራ መስተዳደሩ አካላትና በህዝብ ትብብር ብቻ ነው። مركي شعبك يدور الاسبوعين مركي شعبك يدور الاسبوعين لازم تصادفوا يا ليلى هل كان عن شعبك طالع سرين بتتا هاي البتشا اللي كان بس هاي كده لا لا انا الكلية يمر دوري سرا سلازي يا كتلان جز سلاو يا شعبك رضي الله عليها كل الملبس دقاف دورتي من دقاف طاهية ولدي نبتنا طاهية يا فيدرال سوماليا دقاف دولت فدرال طاليا انا ما كنت بالغ الشا اكلات يا هلا يا الرضع عالم يا عالم قرر انت لا يتم التبادل الا لو قام الى يسر وكست يا لو جبل لما فات يجرا وان باين كما انت يا كنت تقول على اشواقها بس يا قامي سيد عبدت يا ايتوبيا منجست دولت ايتوبيا ترى عشرات الميترات በሁለተኛ ደረጃ በ2016 የብሔራዊ ፌዴራላዊ ሶማሊያ የተደረገው የላይኛውና የታችኛው ምክር ቤት ባለማንቲ አንስራያ አንቆዘ ወደ ፈራና ለዶሮኒ ወፑትላንድ ብሎም በአገር አቀፍ ደረጃ ቡላዲ የለማ ሶማሊያ ወከታይ በሰላም መጥላቀቁ ሲሎግሪያ ሩፍ ወደሸይ እና አዲስ መንግስት በመመስረቱ ወደረ ሱሩ ሊሰይ በዚህ አጋጣሚ ካንዶ ስላቹ ለማለትም ፈልጋለሁ ታና ወአልሐላባት ወማንተር ካለ ሀብሪዮ ኩብራን የፓርላማ አባላት እንግዶች ሞያን ሞያ በዚህ ዓመት ሌላ ችግር በፑንትላንድ መስተዳደር የተከሰተው ድርቅ ነው። ድርቁ ለማጥፋት ፕሮግራሙን በተለይ በሶማሊያ ደግሞ በሰው ህይወትና በእንስሳት ላይ ይሁን እንጂ የፑንትላንድ መንግስት ለወደፑንትላንድ ከዓለም አቀፍ ለጋሽ ድርጅቶች የሚያገኘው እርዳታ በተጨማሪ አንድ ኮሚቴ በማዋቀር ጉድ ፍረፋው ሙሉ ወቀፍ የፑንትላንድ ህዝቡ በየደረጃው ያለውን በማደራጀትም መረሰዋይ ጆጋ አለው ሰባብሜል ወላባብሜል ገንዘብ በመዋጣት ለአርቡ አርቡዬ ተሽከርካሪዎች፣ ቦቴዎች፣ ጋዲ የቦዮኖ የተቻለውን ያህል ለማድረግ ችሏል። የወር ከፍተው ለቀብንችር የዳሩት ይባረሰበኝ። ስለዚህ ህዝቡ በእርዳታ ችግሩን ለመፍታት ያደረገውን ጥረት ሰላጠን ቀላል መርጋ ማስተሩ አለ አረቀጠራ ወርሰዎች አለ በመጨረሻ አርቲ በክልሉ የተጀመረውን የመድበለ ፓርቲ ምስረታ ሀዛ ኦሮር ህዝቢያ ለሚሰየን አሁን በክልሉ ያለውን ሀዛ ሀረ ለብላሪ ወደ ዲሞክራሲያዊ